سلام تنا استلن يتولداتو نتكبراتو يا اديس سبورت بيتسابوچاچن اندمنا لاچولن كأنانتو كهونو كأديس سبورت يا يوتيوب چانلاچن اراديس سبورت يا مرجاوچلنا كافلاچو متنال لا تكاتيوچو ديقاوچ كأنانتا غار سنقويم كهاجر وستنا كوچي يالتسمو اراديس سبورت يا مرجاوچن بزاري پروگراماچن لا كاتنال انانتم حساب استيتاچون كومنت بوكس لا ياسفراچولن كانيا غار نتقويو يتلمدا يا اكبروت گبجاچن نو مرجاوچون ودنانتا يادرس مقويوني فؤاد بحرو كليلوچ بالدرابوچي غار بغارا بمهون نو لچانلاچنا ديس كوناچو سبسكرايب مادرگاچونا ترسو فيديوچننم لايك يادرگاچو نتابرتاتون باكبروت انطيقالن يهن ادرگوين چمرو متلوتنم كومنت بوكس لاي صافولن انيا ماريف منلاچون كومنتوچ ملسن ودنانتو يمنادرس يهونال بزاري پروگراماچن بركات يالو مراجاوچن يزانال كهاجر وست يا بيت كينج ايتوبيا بريمير ليگ 6ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገዋል ስለነሱ ጨዋታዎች አንዳንድ ነጥቦች እናነሳለን ወደ ውጪ ደግሞ ሻገር እንለና ትላንትና የአውሮፓ ቻምፒየንስ ሊግ እንዲሁም ደግሞ የዩሮፓ ሊግ እጣ ማውጣት ስነ ስርዓት ተደርጓል እንግዲህ ትልልቅ ቡድኖችም እርስ በርሳቸው ተገናኝተዋል በቻምፒየንስ ሊጉ ፓሪስ ሳን ጀርመን ከባየር ሚኒክ እንዲሁም ሊቨርፑል ከሪያል ማድሪድ ጋር የተገናኙባቸው ጨዋታዎች እንግዲህ በጉጉት የሚጠበቁ ናቸው በዩሮፓ ሊጉም ባርሴሎና ከማንቸስተር ዩናይትድ ጋር መደልደላቸው ታውቋል በስፋት እንነግራችኋለን የብራዚል ብሔራዊ ቡድንም የመጨረሻ 26ቱን ተጫዋቾች ይፋ አድርጓል ለዓለም ዋንጫ ይዟቸው መሄዳቸውን ተጫዋቾች ከማንቸስተር ዩናይትድ እንዲሁም ከአርሰናልም በርካታ ያሉ ተጫዋቾች ተመርጠዋል በተለይም ጋብርኤል ማርቲኔሊ እንዲሁም ጋብርኤል ሄሱስ የተመረጡ ተጫዋቾች ናቸው ከአርሰናል የሮበርቶ ፊርሚኖ እንግዲህ አለመመረጡ ነው ይፋ የተደረገው በስፋት እንገልጻላችኋለን ብቻ እናንተ አስከፍጻሚው ድረስ አብራችሁኝ ልትቆዩ በአክብሮት ጋብዝኩኝ ከሀገር ውስጥ መረጃዎችን የዛሬን ፕሮግራማችንን ጀመረን ሲዳማ ቡናዎች ድል ቀንቷቸዋል የ6ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የመጨረሻ ቀናት መርሃ ግብር ሲካሄድ ሲዳማ ቡና ተከታታይ ድሉን አስመዝግቧል አዳማ ከተማን የገጠሙት ሲዳማ ቡናዎች በይገዙ ቦጋለ ሁለት ጎሎች 2-0 በሆነ ውጤት ማሸነፍ ችለዋል አዳማ ከተማ በውድድር አመቱ 3ኛ ሽንፈታቸው ሆኖ ተመዝግቧል ሲዳማ ቡና በበኩላቸው በሊጉ 2ኛ ድላቸውን ማስመዝገብ ችለዋል በቀጣይ የሊጉ መርሃ ግብርም ሲዳማ ቡና ከሐዋሳ ከተማ እንዲሁም አዳማ ከተማ ደግሞ ከኢትዮጵያ ቡና ጋር ጨዋታቸውን የሚያደርግ ይሆናል ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታና አምራ የአውሮፓ ቻምፒየንስ ሊግ 16ቱ የጥሎ ማለፍ ድልድል በአትላንታና ሁለት ይፋ ተደርጓል በዚህ መሰረትም አርቢ ላይፕዚግ ከማንቸስተር ሲቲ ክለብ ብሩሽ ከቤነፊካ ሊቨርፑል ከሪያል ማድሪድ ኤሲ ሚላን ከቶተንሃም አይንትራክ ፍራንክፈርት ከናፖሊ ቦሩሲያ ዶርትሙንድ ከቼልሲ ኢንተር ሚላን ከፖርቶና ፓሪስ ሳን ዠርሜን ከባየር ሚኒክ ጋር ጨዋታቸውን እንደሚያደርጉ የተገለጸው በተለይም የአምና የፍጻሜ ተፋላሚዎቹ ሊቨርፑልና ሪያል ማድሪድ በ16ቱ ተገናኝተዋል በዘንድሮው ውድድር ላይ ከዛ በተጨማሪም ፓሪስ ሳን ዠርሜንና ባየር ሚኒክም የሚያደርጉት ጨዋታ በትልቁ ጉጉት ከሚጠበቁ ጨዋታዎች መካከል ነው ዶርትሙንድና ቼልሲም የተገናኙበት ድልድል እንግዲህ ቀላል የሚባል እንዳልሆነ ነው የሚታወቀው የዩሮፓ ሊግ የጥሎ ማለፍ ድልድል ይፋ ተደርጓል ከአውሮፓ ቻምፒየንስ ሊግ 3ኛ ደረጃውን ይዘው ያጠናቀቁ ቡድኖች እንግዲህ ከዩሮፓ ሊግ ከምድብ 2ኛ ደረጃን ይዘው ካጠናቀቁ ቡድኖች ጋር ነው ትላንትና የምድብ ድልድሉ ይፋ የተደረገው በዚህ መሰረትም ባርሴሎና ከማንቸስተር ዩናይትድ ጋር ተደልድሏል ዩቬንቱስ ከናንትስ ስፖርቲንግ ሊዝበን ከሚትላንድ ሻካታር ዶኔስክ ከሬንስ አያክስ አምስተርዳም ከኡኒየን በርሊን ባየር ሌቨርኩሰን ከሞናኮ ሲቪያ ከፒኤስቪ አይንድሆቨን እና ሮማ ከሳልዝበርግ ጋር ተደልድለዋል የባርሴሎና አሰልጣኝ ዣቪ ክለቡ እንግዲህ በዩሮ ፓሊክ ጥሎ ማለፍ ውድድር ከማንቸስተር ዩናይትድ ጋር መደልደሉን እንግዲህ ካሉት ሌላ ምርጫዎች ውስጥ ከባዱ መሆኑን ተናግረዋል ሁለቱ የአውሮፓ ሃያላን ቡድኖች ጥሩ ያልሆነ ጊዜን በመደባቸው ጨዋታዎች ላይ ካሳለፉ በኋላ በወርሃ የካቲት በሚካሄደው የጥሎ ማለፍ ውድድር እርስ በርሳቸው ይገናኛሉ ባርሴሎና በቻምፒየንስ ሊግ የመደብ ጨዋታዎች ላይ ከባየር ሚኒክና ኢንተር ሚላን ቀጥሎ 3ኛ ደረጃ ላይ በመቀመጡ ወደ ዩሮፓ ሊግ መውረዱ ይታወቃል ማንቸስተር ዩናይትድ በበኩሉ በሪያል ሶሲዳድ በግብ ክፍያ ተበልጦ ደቡን በሁለተኛነት መጨረሱ ይታወቃል አሁንም እንግዲህ በድጋሚ በጣም ከባዱን ቡድን አገኘን ነገር ግን ምንም ማድረግ አንችልም እንፋለማለን እነሱ ትልቅ ታሪክ አላቸው በኤሪክ ቴን ሃግ ስር ትልቅ መሻሻልም አድርገዋል በዛ ላይ ትልልቅ ተጫዋቾችም አሏቸው አሁንም በድጋሚ እድለ ቢስ ሆነናል ብሏል ዣቪ ሄርናንዴስ ዣቪ እንግዲህ ባርሴሎና ከአለም ዋንጫ በፊት የመጨረሻ የሆነውን የላሊጋ ጨዋታ ከመካሄዱ በፊት ባደረገው ቃለ ምልልስና አስተያየቱን ነው የሰጠው ሁለቱ ቡድኖች ለመጨረሻ ጊዜ ተገናኙት በ2019 የቻምፒየንስ ሊግ የሩብ ፍጻሜ ጨዋታ
نبر اهون انگری بزون اگر تلاو تو علی کاتالانو بودن لیونل میسی سیاتا با انصارو که سیتانو چو کریستیانو رونالدون و دا بورنا چو مل سوام تتوال مدفنیو چو هلتیو دا جنت چواتا و چین ادرگالو یه پریمیر لیگو مریو چ ارسنالو چ با کواتارو یه علموان چا وقت هلتیو دا جنت چواتا و چین سیادرگو با دوبای زگ جتن دمی ادرگوم تزگبوال مدفنیو چو که گتا یه لیگو چواتا و حالم لی اصر کنات با علموان چاو دمی ساتا فوتا چواتو چا چاو ارفتن دمی ستو یفات ادرگوال مدفنیو چو با دوبای بمینو را چاو یه زگ جت گزیم که ستیفانو پیولیو سب سب اسی میران انم لیون گارم یو دا جنت چواتا دمی ادرگو تنگروال یه انگلیس پریمیر لیگن یه مرو میگنیو ت ارسنالو چه کلبا چون یه ورها تکمت مرد ات چواتو چم اچو چنی فادر گوال بزی مسارتم توماس پارته گرانیت جاکا بوکایو ساکا نم گابریل مارتینلی یه باورونگری مرد ات چواتو اچو زرزروست اتکاتتوم آراتو ات چواتو چنا چم رافائل واران لعالم وانچو بکونو تبرال فرنساویو یه منچستر یونیتر یه محل تکلاکه رافائل واران کلل لیلو لمن مدو چن مسرات مجمرو تنگروال یه نم تکترونگری رافائل واران لیکواتارو یه علم وانچو بکو بمهون لحاگرو گلگالو تلیست اندم میچل یه فرنسا یه مگنانیا بزوهان یه زگبو میگنیالوم برازیل یه علم وانچو سب سبوانا سبو کالچ با اصل تاین تیتی یه میمرو یه برازیل بهره بودن በኳታሩ የዓለም ዋንጫ የሚጠቀሙ በተን የመጨረሻ 26 የቡድን ስብስብ ይፋ አድርገዋል። በስብስቦቹም አንጋፋዎቹ ቲያጎ ሲልቫ አራተኛ የዓለም ዋንጫውን የሚያደርግ ሲሆን የ39 አመቱ ዳንኤል ቬዘም ሌላኛው የተካተተ ተጫዋች ነው። የሊቨርፑሉ የፊት መስመር አጥቂ ሮበርቶ ፌርሜኖ በስብስብ ውስጥ መካተት ሳይችል ቀርቷል። ሙሉ ስብስቡን ለመግለጽ ያከለ በግብ ጠባቂነት አሊሳን ቤከር ኤደርሰን ሞያስ እና ዌቨርተን የተካተቱ ግብ ጠባቂዎች ናቸው። በተከላካይ ስፍራ ላይ ዳኒሎ ዳንኤል ቬስ ቲያጎ ሲልቫ ማርኩኒሆስ አይደር ሚሊታው ብሬመር አሌክሳንድሮ አሌክስ ቴሌስ የተካተቱ ተጫዋቾች ናቸው። በአማካይ ስፍራ ላይ ካሲሚሮ ፋቢኒሆ ፍሬድ ብሩኖ ጉማሬሽ ሉካስ ፓኩዌታና ኤቨርተን ሮቤሮ ተካተዋል። በአጥቂ ስፍራ ላይ ኔማር ጁኒየር ቪኒ ጁኒየር ራፊኒሃ አንቶኒ ሮድሪጎ ጋብሪኤል ሄሱስ ሪቻርልሰን ፔድሮና ጋብሪኤል ማርቲኔሊ በስብስብ ውስጥ 26ቶቹ እንግዲህ የተካተቱ ተጫዋቾች ናቸው። የቶተናሙ አሰልጣኝ አንቶኒዮ ኮንቴ ጉዳት ያጋጠሙና ቀዶ ጥገና ያደረገው ሳን ሂዩንግ ሚንን በቅርቡ አገግሞ የዓለም ዋንጫው ላይ እንደሚሳተፍ ተስፋ እንዳለው ገልጸዋል። ሶን አሁን እሱ ቤት ነው ያለው። ከቀዶ ጥገናው በኋላ ትናንትና መልእክት ከልከለት ነበር። እናም ሶን በእውነቱ በዚህ ሁኔታ በጣም አዝኖ ነበር። ነገር ግን በጥሩ ሁኔታ አገግሞ በዓለም ዋንጫው እንደሚጫወት ተስፋ አደርጋለሁ። እኔ ተጫዋች ነበርኩኝ እናም በዓለም ዋንጫው የመጫወት አስፈላጊነትን አውቀዋለሁ። በፍጥነት ተመልሶ የዓለም ዋንጫውን ለደቡብ ኮሪያ መጫወት እንደሚችል እርግጠኛ ነኝ ሲል አንቶኒዮ ኮንቴ ተናግሯል። ሳን በዚህ ውድድር ዘመን ለቶተናም ባደረጋቸው 19 ጨዋታዎች 5 ጎሎችን ብቻ ማስቆጠር ችሏል። የዩቬንቱሱ አጥቂ ከጉዳት ጋር እየታገለ ነው። የሰርቢያ ብሔራዊ ቡድን ለ2022 የዓለም ዋንጫ ዱሳን ቭላሆቪች ላይኖረው ይችላል ተብሏል። የ22 ዓመቱ የዩቬንቱስ የፊት መስመር ተጫዋች ዱሳን ቭላሆቪች ቡርኑ ከቤኔፊካ ጋር 4-3 በተሸነፈበት ጨዋታ ላይ ጉዳት አጋጥሞት የነበረ ሲሆን ከዚያን ጊዜ ጀምሮ ከሊሴ ፓሪስ ሳን ዠርሜንና ኢንተር ሚላን ጋር ባደረጓቸው ያለፉት 3 ጨዋታዎች አምልጠውታል። ቭላሆቪች ከኢንተር ሚላን ጋር ለሚደረገው ጨዋታ ዝግጁ እንደሚሆን ተስፋ ተደርጎ ነበር። ነገር ግን በቀዳሚው ለመምር ላይ የነበረው የአካል ብቃት እንቅስቃሴ አጥጋቢ አልነበረም እና ማሲሚሊያኖ አሌግሪ ከኢንተር ጋር በተደረገው ጨዋታ ከቡርኑ ውጪ አድርገውታል። ዱሳን ቭላሆቪች አሁንም ከጉዳቱ ጋር እየታገለ እንደሆነና ለ2022ቱ የዓለም ዋንጫ ያለው ሁኔታ እንደሚያሳስብም ተዘግቧል። የዱሳን ቭላሆቪች የበሸሸት ጉዳት እንግዲህ በሰኔ ወር ከደረሰበት ጉዳት ጋር ተመሳሳይ ሲሆን ይህም እንግዲህ ለሰርቢያ ብሔራዊ ቡድን 4 ጨዋታዎችን እንዲያልፈው አድርጎታል። ቻልሲ የዓለም ዋንጫውን እረፍት ከእንግሊዝ ውጪ ለማሳለፍ እቅድ ይዘዋል። ቻልሲዎች በዓለም ዋንጫው የማይሳተፉ እንደ ፒየር ኤሜሪክ ኦባሚያንግ እና አርማንዶ ባሮሃ አይነት ተጫዋቾችን በመያዝ በሞቃታማው የአየር ንብረት ውስጥ ለመምር ለመስራት ወደ አቡ ዳቢ ሊያመሩ ይችላሉ ተብሏል። ቻልሲዎች በሚቀጥለው ወር ነው ግራሃም ፖተር እና ለዓለም ዋንጫው ላይ የማይሳተፉ ተጫዋቾችን በመያዝ ወደ መካከለኛው ምስራቅ የሚያመሩት። አቡ ዳቢ በሚቆዩበትም ጊዜ ቢያንስ አንድ የወዳጅነት ጨዋታ እንደሚያደርጉ ይጠበቃል። ዋናው ነገር ግን ለመምዱ ነው። ምክንያቱም ግራሃም ፖተር የአጫዋወት ስልቱን በስብስቡ ላይ ማስረጽ ይፈልጋል። ግራሃም ፖተር የዓለም ዋንጫው እረፍት ጥሩ ሰዓት ላይ እንደመጣ
ያምናሉ። ምክንያቱም ቸልሲ በፕሪሚየር ሊጉ ካለፉት አራት ጨዋታዎች አንዱንም ሳያሸንፍ በሰባተኛ ደረጃ ላይ ተቀምጧል። ቸልሲ ቆይታቸው በአቡዳቢ ማድረግ የፈለጉት ከዓለም ዋንጫው በጊዜ የሚሰናበቱ ተጫዋቾቻቸው ከኳታር ተነስተው አጭር ጉዞን በማድረግ እንዲቀላቀሏቸው በማሰብ ነው። ማንቸስተር ዩናይትድን ወደ ተመለከቱ መረጃዎቻችን እንለፍና ከዩሮፓ ሊግ ጨዋታ መልስ ወደ ቪላ ፓርክ ያቀኑት ዩናይትዶች አምና ነጥቦችን ከወሰደባቸው አስተን ቪላ አሁንም ነጥብ ሳያገኙ ተመልሰዋል። ቴንሃግ አሁን ላይ እንግዲህ በቡድን ጥልቀቱ ላይ ጥያቄዎችን ማንሳት እንዲችል ምክንያት ሆኖለታል። እርግጥ ነው ቴንሃግ ባሉት ተጫዋቾች እየተጠቀመ ያለፉትን ሳምንታት በድል መጓዝ ችሎ ነበር። ይህ ሲሆን ግን አሰልጣኙ የሚፈልገውን አጨዋወት ለመተግበር የሚፈልጋቸውን ተጫዋቾች አግኝቷል ማለት አይቻልም። በቪላው ጨዋታ ያለ ብሩኖ እና በፊት መስመሩ ላይ ወሳኝ ተጫዋቾቹን ሳይዝ ወደ ሜዳ መግባቱ ውጤት ለማጣት ሌላ ምክንያት ሊሆንበት ይችላል ተብሏል። ዩናይትዶች በዩሮፓ ሊግ ከሜዳቸው ውጪ ተከታታይ ሶስት ጨዋታዎችን ማሸነፋቸው ይታወሳል። ከሳምንታት በፊት ኤቨርተንን በማሸነፍ በኒውካስልና ቸልሲ ነጥብ የጣሉት ዩናይትዶች ከትላንትና በስቲያ አመሻሽ ጨዋታም እንግዲህ ነጥቦችን ያገኛሉ ተብሎ ብዙ ሲጠበቁ ነበር። ነገር ግን ቴንሃግ በሚያስገርም ሁኔታ ከሐሙሱ ጨዋታ የአንድ ተጫዋች ብቻ ነው ለውጥ ያደረጉት። እሱም ቅጣት ላይ የነበረው ብሩኖ ፈርናንዴዝ በቅጣት ምክንያት ሳይሰለፍ ቀርቷል። በዩሮፓ ሊጉ ቋሚ አስተላለፍ ውስጥ ካልነበሩ ተጫዋቾች መካከል ራሽፎርድ ነው በቋሚ አስተላለፍ ውስጥ መግባት የቻለው። አሁንም ቢሆን ብዙ ጨዋታዎች ላይ የሚያሳየውን ቸልተኝነት ራሽፎርድ እንግዲህ ሜዳ ላይ ለዘጠና ደቂቃ ሲያሳይ ቆይቶ ነበር። ከዌስትሃሙ ጋር ጣፋጭ ድል አስመዝግበው ወደ ስፔን አቅንተው የሚፈልጉትን ሳያሳኩ የተመለሱት ዩናይትዶች ከዓለም ዋንጫው የስድስት ሳምንታት እረፍት በፊት አስከፊ ውጤትና ከትላንትና በስቲያ ያስመዘገቡት በውድድር ዘመኑም ዩናይትዶች 19 ጨዋታዎች ያደረጉ ሲሆን ዳቪድ ደሂያና ዲየጎ ዳሎ ሁሉንም ጨዋታዎች መጀመር ችለዋል። ሊሳንድሮ ማርቲኔዝ፣ ብሩኖ ኤሪክሰን ቢያንስ 16 ጨዋታዎችን በቋሚነት ጀምረዋል። ካዚሚሮ በ32 ቀናት ውስጥ 10 ጨዋታዎችን መጀመር ችሏል። ይህም የጨዋታ መደራረብ ለቡድኑ ቁልፍ ተጫዋቾች ከባድ ይመስላል። ያለፉትን ጨዋታዎች ድንቅ ብቃቱን ያሳየው ካዚሚሮ ከትላንትና በስቲያ በቪላ ፓርክ ጥሩ ቀንን ያሳለፈ አይመስልም። ዩናይትዶች በኡናይ ኤምሪ ታክቲክ እጅጉን ተበልጠው ነበር። በአሰልጣኙ የመጀመሪያ ጨዋታ ላይ ጥንቃቄ መርጠው መጫወት እንደሚገባቸው ያወቁም አይመስልም። ነገር ግን በጨዋታው የመጀመሪያዎቹ ደቂቃ በዩናይትድ በኩል የነበረው የጥንካሬ እጥረት አስደንጋጭ ነበር። በመጀመሪያዎቹ ደቂቃዎች ቸልተኛና ክፍት የነበሩት ዩናይትዶች የሚገባቸውን እንዳገኙ ግልጽ ነው። የመጀመሪያውና ሶስተኛው ጎል በመከላከሉ ላይ ደካማ መሆናቸውን የሚያሳይ ነበር። በተለይ የመጀመሪያው ጎል ሲቆጠር እንግዲህ ሊንድሎፍ ዝምታ መርጦ ነበር። ሶስተኛው ግብ ሲቆጠርም ሊንድሎፍ በአየር ላይ ኳስ በመሸነፉ ነበር። ሁለተኛው ግብ የሊሳንድሮ ማርቲኔዝ ደካማ ንክኪ ሾውን ጥፋት እንዲሰራ አስገድዶታል። ዩናይትዶች ወደ ጨዋታው ለመመለስም እድሎችን ቢያገኙም ከረፍት በፊት መጠቀም አልቻሉም። ከረፍት መልስም ቢሆን ዩናይትዶች እንደተጀመረ ግብ ማስተናገዳቸው ድጋሚ እንዳያንሰራሩ ያደረጋቸው ይመስላል። በዚህ ጨዋታ ሌላኛው መጥፎ ነገር የዳሎት ቢጫ ካርድ መመልከት ነው። ቢጫ ካርድ መመልከትን ለምን እንደፈለገ ባይታወቅም በአምስት ቢጫ ምክንያት በቀጣይ ሳምንቱ የፉልሃም ጨዋታ ያመልጠዋል። ብዙ ነገሮችም እንግዲህ የተከናወነበት ጨዋታ በሽንፈት አጠናቀዋል። ቀጣይ ጨዋታ ዕለተ ሐሙስ ከአስተን ቪላ ጋር በኦልድ ትራፎርድ በካራባው ካፕ የሚጫወቱ ይሆናል። ዶኒ ቫንደቤክ በማንቸስተር ዩናይትድ የመጫወቻ ጊዜ የማያገኝበት ምክንያትም ቴንሃግ ያወቀው ይመስላል። የፈርናንዴዝ አለመኖርን ተከትሎ እሱን ተክቶ የገባው ቫንደቤክ የተጠበቀውን ያህል ለቡድኑ ሳይንቀሳቀስ ከሜዳ ወጥቷል። በዚህ ውድድር ዓመት የሶስቱ ጥምረት በጥሩ ሁኔታ እንግዲህ ሜዳ ላይ እየተመለከትን ነበር። ነገር ግን ብሩኖ አለመኖሩ በአጥቂ አማካይ ቦታ ላይ እንግዲህ ትልቅ ክፍተትን ተመልክተን ነበር። በቪላው ጨዋታ ቴንሃግ ኤሪክሰንን ከስምንት ቁጥር ሚናው ወደፊት ጠጋ አድርጎ ያጫውተዋል ተብሎ ቢጠበቅም ይህንን አላደረገም። ኤሪክሰን ዩናይትድን ከተቀላቀለ ጀምሮም ከሳጥን ሳጥን እንዲጫወት ቴንሃግ እያደረገው ነው። ነገር ግን ኤሪክሰን ወደፊት ስቦ ቢያጫውተው ቡድኑ ተጠቃሚ እንደሚሆን በርካቶች ይናገራሉ። በቪላው ጨዋታ ብዙዎቹ የጠበቁት ኤሪክሰንን ከሮናልዶ ጀርባ በማድረግ ማክቶሚናይን ወይም ደግሞ ፍሬድን ከካሴሜሮ ጋር ያጫውተዋል የሚል ነበር። ነገር ግን ይህ በተቃራኒ ሆኖ ዶኒ ቫንደቤክ የብሩኖ ተተኪ አድርገው ጨዋታውን አስጀምረውታል። ሆላንዳዊው አማካይ በሐሙሱ የዩሮፓ ሊግ ጨዋታም ከብዙ ጊዜ በኋላ ጨዋታውን ቋሚ ሆኖ ቢጀምርም ምንም ሳይፈጥር ከሜዳ መውጣቱ ይታወሳል። ከሐሙሱ እንቅስቃሴው በኋላ ማንም ሰው ዶኒ ቫንደቤክ ይህንን ጨዋታ ቋሚ ሆኖ ይጀምራል ብሎ አልጠበቀም ነበር። ነገር ግን ቴናግ ተጫዋቹ ላይ እምነቱን በመጣሉ ኤሪክሰንን በቦታው በማጫወት ዶኒ ቫንደቤክን ከአጥቂ ጀርባ ማጫወትን መርጠዋል። ቴናግ በዚህ ውድድር ዓመት ለሁለተኛ ጊዜ ነበር ብሩኖ ሳይኖር ኤሪክሰንን በዚህ ቦታ መጠቀም ያልፈለገው። በዩሮፓ ሊግ መክፈቻ ጨዋታ ፍሬድ ነበር ባልተለመደ መልኩ በብሩኖ ቦታ የተጫወተው። በዛ ጨዋታም ኤሪክሰን በተለመደ ሚናው የተጫወተው። በጨዋታው ላይም ፍሬድ የረባ ነገር ሳያሳይ መውጣቱ ይታወሳል። ዶኒ ቫንደቤክም ቢሆን በቪላው ጨዋታ ከፍሬድ ጋር
አንጻር ተመሳሳይ ነገር ነው ያሳየው። ቫንደቤክ በ65 ደቂቃ ቆይተው 18 የኳስ ንክኪዎችን ብቻ ነው ያደረገው። ቫንደቤክ እንግዲህ ከብዙ ጊዜያት በኋላ በሊጉ ቋም ሆኖ ቢጀምርም ቡድኑን ሳይጠቅም ተቀይሮ ወጥቷል። እርግጥ ነው ዶኒ ቫንደቤክ ከረጅም ጊዜ ጉዳት በኋላ የተመለሰው፣ ለዛም ብዙ ጫናዎችን ማሳደር አይቻልም። ነገር ግን በዩናይትድ ህይወት ከባድ እንደሆነችበት ሊረዳና ክለቡን ስለመልቀቅ ሊያስብበት የሚገባው ጊዜ የደረሰ ይመስላል። ዶኒ ቫንደቤክ በቅድመ ውድድር ዝግጅት ወቅትም በቴንሃግ እምነት እንደተጣለበት ራሱ ቴንሃግ መናገሩ ይታወሳል። በወቅቱም ኤሪክ ቴንሃግ ሲናገሩም ቫንደቤክ በሁለት ቦታ መጫወት ይችላል፣ በአጥቂ አማካይና ከሳጥን ሳጥን መጫወት ይችላል። የእሱ ሚናው ለቡድናችን አስፈላጊ ነው፣ በትክክለኛ ቦታ ይገኛል ብሎ ነበር። እንዳለመታደል ሆኖ የቴንሃግ ፍላጎት አልተሳካም። ተጫዋቹ ከጉዳት ጋር ታግሏል። ተጫዋቹ በውድድር አመቱም መጀመሪያ ላይ መጫወት ደቂቃ ለማግኘት ታግሎ ነበር። አሁን በኦልትራፎርድ እድሜውን ለማራዘም እየሰራ እንደሆነ በብዙ አጋጣሚዎች ሲነገር ይሰማል። በርካታ የዩናይትድ ደጋፊዎችም ዶኒ ቫንደቤክን ይወዱታል። ብዙ ጊዜ መጫወቻ ጊዜን እንዲሰጠው ጠይቀዋል። ለቡድኑ ምንም ሳይሰራም በደጋፊዎች የተወደደ ተጫዋች ነው። ነገር ግን አሁን ላይ ሁሉም ደጋፊ አማካዩ ላይ ተስፋ የቆረጠ ይመስላል። ቴንሃግም ተጫዋቹን ወደ አቋሙ ለመመለስ ሞክረዋል፣ ነገር ግን የተሳካ አይመስልም። ዶኒ ቫንደቤክ ቀጣይ የማንቸስተር ዩናይትድ ህይወቱ የሚያበቃበት ጊዜ ይመስሏል። አርጀንቲና ውስጥ በተካሄደ የእግር ኳስ ጨዋታ ላይ በርካታ እንግዲህ ተጫዋቾች በቀይ ካርድ ከሜዳ በመሰናበታቸው የጨዋታው ሰዓት ከመጠናቀቁ በፊት ግጥሚያው እንዲያበቃ መደረጉ ተዘግበዋል። በቦካ ጁኒየርስ እና በሬሲንግ ክለብ መካከል በተካሄደው ግጥሚያ በአጠቃላይ 10 ተጫዋቾች በቀይ ካርድ ከሜዳ የተባረሩ ቢሆንም ሬሲንግ ክለብ የፍጻሜ ጨዋታ የዋንጫ አሸናፊ ሆኗል። በርካታ ተጫዋቾች በቀይ ካርድ የተሰናበቱበት ተሸናፊው ቦካ ጁኒየርስ ሲሆን 2 ተቀያሪዎችን ጨምሮ 7 ተጫዋቾች ከቡድኑ የቀይ ካርድ ሰለባ ሆነዋል። በጨዋታው ሬሲንግ ክለብ 2-1 እየመራ ሳለ ነው ቦካ ጁኒየርስ አንድ ቡድን በጨዋታ ወቅት ሊኖሩት ከሚገቡ ተጫዋቾች ያነሰ ቁጥር በቀይ ካርድ ሰበብ በማጣቱ ነው ግጥሚያው እንዲያበቃ የተደረገው። በእግር ኳስ ደንብ መሰረት በአንድ ጨዋታ ወቅት አንድ ቡድን በሜዳ ውስጥ በቅጣት ምክንያት ከ7 ተጫዋቾች ያነሱ አባላት ካሉት ግጥሚያው እንዲቋረጥ ይደነግጋል። የሬሲንግ ክለብ ተጫዋቾች የሆኑት ካርሎስ አልካራዝ ግብ አስቆጥሮ ደስታውን በቦካ ጁኒየርስ ደጋፊዎች ፊት በገለጸበት ጊዜም ነበር ውዝግብ ተነስቶ ቀይ ካርድ የተመዘዘው። በዚህ ወቅት የተቆጡ የቦካ ጁኒየርስ ተጫዋቾች አልካራዝን በመገፍተር ኳስ ወርውረው መተውታል። ይህም ተከትሎ ዳኛው ፋኩንዶ ቴሎ አልካራዝንና 5 የቦካ ጁኒየርስ ተጫዋቾችን ከሜዳ ሲያባረሩ ከሁለቱ ቡድኖች ተቀያሪ ተጫዋቾችም የቀይ ካርድ ሰለባ ሆነዋል። ጨዋታው ቀጥሎ በቦካ ተጫዋቾች ሴባስቲያን ቪላና በሬሲንጉ ጆን ኮርቦኔሮ መካከል እንግዲህ ውዝግብ ተነስቶ በቀይ ሲባረሩ ሌላ የቦካ ጁኒየርስ ቡድን ተጫዋችም በሁለት ቢጫ ከሜዳ ተወግዷል። በአጠቃላይ 10 ተጫዋቾች ቀይ ካርድ ያዩ ሲሆን ከቦካ ጁኒየርስ ቡድን 7 ተጫዋቾች፣ ከሬሲንግ ክለብ ደግሞ 3 ተጫዋቾች በቀይ ካርድ ከሜዳ ተባረዋል። በዚህም ሳቢያ እንግዲህ 2-1 እየተመራ የነበረው ቦካ ጁኒየርስ በሜዳ ውስጥ ከ7 በታች ተጫዋቾች ስለቀሩት የጨዋታው ሰዓት ከማብቃቱ በፊት ግጥሚያው እንዲጠናቀቅ ተደርጎ ሬሲንግ ክለብ አሸናፊ መሆኑም ተረጋግጧል። ግርሃም ፖተር ከአርሰናሉ ጨዋታ በኋላ ጋዜጣዊ መግለጫ ሰጥተዋል። ግርሃም ፖተር ሲናገሩ በቡድኖቹ መካከል ያለው ልዩነት ራስ መተማመንና መዋቀር ታያለህ። ጥሩ እስካልሆንን ድረስ አርሰናል በአጠቃላይ ጨዋታውን ማሸነፍ ነበረበት። ስለዚህም ሽንፈቱን መውሰድ አለብን። ለመሻሻል እንደ ተነሳሽነት እንወስደዋለን። ግርሃም ፖተር እንግዲህ ሲናገር በራስ የመተማመን ስሜታቸው ከፍ ያለ ነበር። አርሰናሎች ነጥቡን አግኝተውታል። በጣም ጥሩ ጅምርና ለ3 ዓመታትም ከዚያ በላይ እየሰሩ ነው። እኛ የሂደቱ የመጀመሪያ ላይ ነን። በዋና ተጫዋቾቻችን ላይ የተወሰነ ጉዳት አጋጥሞናል። በሜሰን ማውንት የአጨዋወት ድክመት ላይም ተጠይቀው ነበር። ጨዋታውን ከስልጠና አንጻር መዝነነዋል። ማውንት ጨዋታዎችን መጫወት ይወዳል። ሁልጊዜም ከጨዋታ በኋላ ጨዋታውን በማየትም የተለየ ውሳኔን ማድረግ እንችላለን ብሏል። በቂ የጎል እድሎችን ባለመፈጠሩ ላይም ተጠይቀው ነበር። ጨዋታው ላይ አርሰናል በተቻለ የጥሩ ሁኔታ ይከላከሉና በጥሩ ሁኔታ ይጫወታሉ። ይህ ነው ትልቅ ቡድኖች የሚያደርጉት። እናም አርሰናል በአሁኑ ጊዜ ትልቅ ቡድን ነው። እንደዛ ለማለት ፈልጌ አይደለም፣ ነገር ግን እውነታው ነው። ወደ መከላከል ክፍላችን መግባት አልቻልንም። ማጥቃቱን እኔ እንደምፈልገው አይደለም ብሏል። ለቼልሲ ዓለም ዋንጫው በጥሩ ጊዜ መምጣቱ ተጠይቀው ነበር። እኛ ባሉብን ብዙ ጨዋታዎችና ጉዳቶች ላይ ትንሽ ከባድ የሆነ ነገር አጋጥሞናል። እንዴት ማሻሻል እንደምንችል ማተኮር አለብን። በጣም ብዙ የሚቀረን ስራ አለ ብሏል። ስለ ቺልዌል ተጠይቀው ማንኛውም ተጫዋች ከዓለም ዋንጫው መገለል አይፈልግም፣ እሱም እንደዚያ ነው የሚያስበው። ልንረዳውና ልናግዘውም ይገባል ብሏል። እዚህ ሳምንት ቆይቻለሁ፣ ብዙ ነገር ተከስቷል። የአርሰናልን ታሪክ ከ2 ዓመታት በፊት ካየህ የት ነበር? የአርቴታ ጊዜስ ነበረ ወይ ሲል ጥያቄን አንስቶ ነው ግርሃም ፖተር ሀሳቡን የጨረሰው።
የተወደዳችሁ እና የተከበራችሁ ቤተሰቦቻችን ለዛሬ አዝነላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሮ መጥሩትንም ኮሜንት ቦክስ ላይ ጻፉልን። እኛም ማሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበር። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን በርከት ያሉ ስፖርት የመረጃዎችን አካተን ዳግም ተመልሰን እንገናኛለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ አበርቱን። ሐሳብ አስተያየታችሁንም ይሄንን አስተካክሉልን የምትሉትንም ኮሜንት ቦክስ ላይ ጻፉልን። እኛም እንግዲህ ለፕሮግራማችን ግብአትነት እንጠቀምባችኋለን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።